የማትረሳ ድንቅ ምሽት በኢትዮጵያ ብሔራዊ ቲያትር መድረክ በሰርጸ ፍሬ ስብሃት ግርማዊነታቸው የቀዳማዊ ኃይለ ስላሴ ቲያትር ቤትን የዛሬው የኢትዮጵያ ብሔራዊ ቲያትርን በስማቸው ካሰሩና መርቀው ከከፈቱ በኋላ ታላላቅ ቲያትሮችንና የሙዚቃ ኮንሰርቶችን በቲያትር ቤቱ በመገኘት በክብር ተመልክተዋል ባለሙያዎችን ሸልመዋል ጥበብን አድንቀዋል ከግርማዊነታቸው በኋላ ኮሎኔል መንግስቱ ኃይለ ማርያምም ይህንኑ የቀዳማዊ ኃይለ ሥላሴ ቲያትር ቤት ሰያሜውን ብሔራዊ ቲያትር ከማሰኘታቸው በቀር በቀደመ ክብሩ ልክ በተለያዩ ጊዜያት የቲያትርና የሙዚቃ ዝግጅቶችን ተመልክተውበታል የኪነት ቡድኖችን አበረታተውበታል ሶሻሊስታዊውን የሥነ ጥበብ አታያይ ተግብረውበታል ከደርግ የስልጣን ዘመን በኋላ ግን ግርማዊነታቸውና ኮሎኔል መንግስቱ በየተራ ተቀምጠውበት በነበረው የንጉሰ ነገስቱ መቀመጫ ላይ ተቀምጦ የጥበብ ዝግጅት የተከታተለ ያገር መሪ አልነበረንም እንደማስታውሰው ይኸው ጉዳይ የጥበብ ባለሙያዎችን አሳስቧቸው ከአቶ መለስ ዜናዊ ጋር ግንቦት 29 ቀን 2003 ዓ በነበረው የውይይት መድረክ ላይ በጥያቄ መልክ መቼነው ቲያትራችንን ሙዚቃችንን ሥነ ጥበባችንን ብሔራዊ ትያትር ተገኝተው የሚመለከቱልን ከተማሪነት ጊዜው በኋላ ቲያትር ቤቱን አይተውት ያውቃሉን ተብለው ተጠይቀው ነበር በጊዜው ጥያቄውን አብጠልጥለው አይመለከተኝም በሚል አይነት የሰጡትን ምላሽ ብዙ የሥነ ጥበብ ሰዎች እስከ ዛሬ በትልቅ ቅሬታ ያስታውሱታል ይህንን ሁሉ እንዳነሳ ምክንያት የሆነኝ ማናችንም ባልገመት ነውና ባልጠረጠር ነው ድንገተኛ ክስተት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት ምሽት ጥር 20 ቀን 2011 ዓ ም በኢትዮጵያ ብሔራዊ ትያትር መድረክ ላይ ተገኝተው ከፍ ያለ ትምህርት ያለው ንግግር ማድረጋቸው በፈጠረብኝ ግረምት ነው የሆነው እንዲህ ነው ምስክር የሻነው ሚዲያና ፕሮሞሽን ድርጅት በየሦስት ወራት በሚያዘጋጀው መርሃ ግብር ላይ የዛሬው ተረኛ ርዕስ ስንዋደር ተሰኝቶ የሚቀርብበት መድረክ ነበር የተሰናዳው ረዳት ፕሮፌሰር ነብዩ ባዬ ዶክተር ሰለሞን ተሾመ ባዬ አቶ አንዳርጋቸው ጽጌ በዕለቱ አብይ ጭብጥ ላይ ድንቅ ንግግሮችን አድርገዋል የመድረኩ የመጨረሻ ተናጋሪ የነበሩት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ባልተለመደ ሁኔታ ከመድረኩ ጀርባ መጥተው የዛሬውን የእኔን ንግግር አንድ ዘወትር በዚህ መድረክ ላይ ለመገኘት ፍላጎት ላለው በቅርቡ ከውጪ ለመጣ ወዳጄ አስቀድሜ እድል ልስጥና ከእርሱ ንግግር በኋላ አመለሳለሁ ብለው ገና ከመድረኩ አትሮንስ ሁለት እርምጃ ሳይራመዱ የቲያትር ቤቱን ታዳሚ ልብ ቀጥ የሚያደርግ እንግዳ ወደ መድረኩ ፈገግታ በተሞላ ትሑት የእጅ ሰላምታ እጁን እያውለበለበ ለበለበ በታዳሚው ሁሉ ፊት ድቅን አለ የሌሎችን ባላውቅም እኔ ለተወሰኑ ደቂቃዎች የማያውን ነገር ማመን አልቻልኩም የታዳሚው ጭብጨባ ጩኸትና መውደዱን የገለጸበትን መንገድ እንደ ደራሲ እንዳለ ጌታ ከበደ ያለው የቃል አንጥረኛ ደራሲ በስዕል መልክ የሚጽፈው እንጂ እኔ የምገልጸው አይነት አይደለም መሪዎች ቆመውበት የማያውቁትን የጥበብ መድረክ ይህ በሁሉ ነገሩ ማስደነቅ የየዕለት ግብሩ የሆነለት ወጣት ጠቅላይ ሚኒስትር ተሰየመበት ደራሲ ስለሆኑ ይሁን እንጃ ብቻ ያ ግዙፍ የቲያትር ቤቱ መድረክ ከእግሩ በታች ሆነለት ተገዛለት ተሸነፈለት መድረኩን በርጋታ ነገሰበት ተፈጥሮ ንፉግና ጨካኝ አይደለችም ስንሰጥ በጥፍ የምትሰጠን ስንነፍግ እምትነፍገነች እንጂ ታላቁ የጥበብ ሰው ጥላውን ገሰሰ ገና ስሙ ሲጠራ ብዙ ነገር ይታወሰናል ይህ የሆነበት ምክንያት የተሰጠውን ውድ ስጦታ መልሶ በብዙ እጥፍ አትርፎ ስለሰጠን ነው ሎሬት ጸጋዬ ገብረ መድን በሰጡን የጥበብ በረከት ልክ እናከብራቸዋለን አትሌት ደራርቱ ቱሉ የተሰጣትን ስጦታ አውቃ ባትሰጠን ኖሮ አርሲ እንዳሉ አንዲት እናት ከመንደሯ የማይሻገር ስም ይዛ ትቀር ነበር በሚል መሳጭ ንግግር የታዳሚውን ቀልብ ቀጥ አድርጎ የያዘ አጠር ያለ ንግግር አድርገው በዚያው ትሑት የመድረክና የሕዝብ አክብሮት የብዙዎች የአድናቆት ጭብጨባና ጩኸት እንዳጀባቸው መድረኩን ተሰናብተው ወጡ ጠቅላይ ሚኒስትር አብይ አህመድ በዚህ ግዙፍ የጥበብ መድረክ ላይ በመቆም የመጀመሪያው የአገር መሪ እንደሆኑ ሲታሰበኝ ያየሁት ነገር እውን የሆነ አልመስላለኝ እሺ ለዚህስ ምን ይባል ይሆን እናመሰግናለን ከማለት በላይ ለጊዜው የመጣልኝ ቃል የለም እናመሰግናለን።